እሺ ዛሬ ግሎባላይዜሽን ወይም ግሎባል ትሬንድ ቻፕተር 4ን በባለፈው ፓርት 1ን አይተናል። ለዛሬ ደግሞ ግሎባላይዜሽን በአፍሪካን ስቴቶች ላይ ወይንም ዊክ የሚባሉ ስቴቶች ላይ ያለው ኢምፓክት ምንድነው? ዛት ፖዚቲቭ ኦር ኔጌቲቭ የሚለውን ዲስከስ ለማድረግ እንሞክራለን። እንግዲህ ግሎባላይዜሽን ኤንድ ኢትስ ኢምፓክት ኦን አፍሪካ ሶ ኢምፓክት ስንል ቤዚካሊ ኔጌቲቭ ብቻ ላይሆን ይችላል፣ ፖዚቲቭም አለው የራሱ የሆነ ቤኔፊት ይኖራል። ሶ እንዳጠቃላይ እነሱን ኢምፓክቶች ነው የምናየው። ያው ግሎባላይዜሽን ለሚባለው እንትን የተለያዩ ፋክተሮች እንዳሉ አይተናል። በተለያዩ ቲዮሪዎች አንደርስታንድ ለማድረግ ሞክረናል። አሁን ላይ ደግሞ እንደዛ ያለ አመለካከት ያለው ግሎባላይዜሽን የሚለው ጽንሰ ሀሳብ በራሱ ወይንም ፕሮሰሱ አፍሪካ ላይ ወይንም በተለይ ደግሞ ዊክ ስቴቶች ላይ ያለው ኢምፓክት ምንድነው የሚለው እናያለን። These are financial or the flow of financial resources ይሄ ኢኮኖሚክ ወይም ግሎባላይዜሽን ቡም እንዲሆን ወይም ሬዝ እንዲያደርግ ካደረጉት አንደኛው ወይም ቤዚክ ከምንላቸው ነገሮች ውስጥ the financial or the flow of financial resources economic with particular refers to the flow of goods and services. So as a result of globalization there is a flow of financial or monies, or there is a flow of resources in terms of economic globalization from one place to another place. So globalization ከመጣ በኋላ there is flow of money አለ፣ flow of resources አለ from ከአንድ ቦታ ወደ አንድ ቦታ freely ፋይናንሶችም ሪሶርሶችም ፍሎ ሲያደርጉ እናያለን። ቴክኖሎጂ and transportation communication information technology መኖራቸው ወይንም ቡም ማድረጋቸው ግሎባላይዜሽን ሞር ዴቨሎፕ እንዲሆን አድርጎታል ነው። ሶ there is a flow of labor, there is a flow of technology, there is a flow of transportation communication or information from one place to another place. so በእነዚህ ነው ይሄ ግሎባላይዜሽን የሚለው ከአንዱ ወደ አንዱ ቦታ እንዲሄድ ያደርጋል። ፍሎ አለ፣ ፍሪ ሙቭመንት አለ። ያ ፍሪ ሙቭመንት ደግሞ ከበምን የታገዘ ይሆናል? በኮሙኒኬሽን እና በትራንስፖርቴሽን ሞር በቴክኖሎጂ የተደገፈ ሲሆን ስፕሪዱ ሞር ፈጣን ይሆናል ነው። ሶ እነዚህ ነገሮች ደግሞ በመኒ በሪሶርስ ወይም በቴክኖሎጂ ብቻ አይደለም። እነዚህ ፍሎ መኖሩ ካልቸር ስፕሪድ እንዲሆን ያደርጋል። there is a spread of culture from one side corner of the world to the other. ለምሳሌ we are in ኢትዮጵያ ላይ ያለ ነው። ሶ አሁን ካየን ከአመጋገብ፣ ከአለባበስ፣ ከአነጋገር ከእያንዳንዱ ነገር አንፃር ካየን there is a kind of እንትን አለ የምትወራረስናቸው ነገሮች አሉ። ያ ማለት ምንድነው? ግሎባላይዜሽን የሚባለው ከአንድ ቦታ ወደ አንድ ቦታ ካልቸር ስፕሪድ እንዲያደርግ ትራንስሚት እንዲያደርግ ያደርጋል ነው። ሌላው ቲንግ ደግሞ there is also religious idea, not only culture. religious idea also spread ያደርጋል from one place to another place. so the other aspect ሌላኛው ደግሞ የግሎባላይዜሽን አስፔክት ምንድነው? the presence form of globalization ስናነሳ there is the issue of Americanization. almost all world states ካልኩኝ influenced by Americans culture, influenced by American political ideology or culture. በአጠቃላይ በአሜሪካ የዓለማችን ብዙ የተወሰደ ነው ያለው እንትን ሁኔታ። so globalization ስናነሳ globalization we can consider that the process of making the world Americans or Americanization of the world. ወርልድን አሜሪካን ወደ አሜሪካ የማስጠጋት ፕሮሰስ ነው ብለው አርጊው የሚያደርጉ አሉ ነው። the other thing it is the propagation of universal paradigm for economic and political development and the dominance of unilateralism as a way of conducting international relation. unilateralism የሰፈነበት ዩኒቨርሳሊ ኢኮኖሚክ ኤንድ ፖለቲካል ዴቨሎፕመንት በጋራ የሆነበት that is process ነው ግሎባላይዜሽን። ሶ አሜሪካናይዜሽን ስንል ምንድነው? አሜሪካንስ ኢንፍሉዌንስ ኦን ኢንተርናሽናል ኢሹስ ኤንድ ዲሲዥን ሜኪንግ። በእያንዳንዱ ሂደት ውስጥ አይተን ከሆነ የአሜሪካ ብዙ ጊዜ እጇ ረጅም ነው። ምክንያቱም የግሎባላይዜሽን ሲጀመርም ጽንሰ ሀሳቡ በሞር የሚያደለው ምንድነው? ዓለምን ወደ አሜሪካ ሀሳቤና አሜሪካ አስተሳሰብ አሜሪካ ዲሲዥን ሜኪንግ ውስጥ መክተት ነው። ሶ አሜሪካንስ ኦልዌይስ ኢንፍሉዌንስ ኢንተርናሽናል ኢሹ እና ዲሲዥን ሜኪንጉን ኢንፍሉዌንስ ታደርጋለች። ስቴቶችን ብቻ አይደለም። ስቴቶችን በመመልኩ ነው ኢንፍሉዌንስ የምታደርገው ካለ በኢንተርናሽናል ኢንስቲትዩሽን ለምሳሌ ሜጀር ኢንስቲትዩሽን ከምንላቸው ውስጥ ዩናይትድ ኔሽንስ ሲስተም አለን፣ በርታን ኦር ዘ ወርልድ ትሬድ ኦርጋናይዜሽን IMFን ካየን all those institutions decision made ሲያደርጉ ኢሹ ሴት ሲያደርጉ ሞር ኢንፍሉዌንስ የምታደርገው ከሁሉም ሀገራት በተሻለ አሜሪካ ናት። so this implies that this Americanization is equal with that of the process of
ግሎባላይዜሽን የሚለው ነው። ሶ አሁን እነዚህ ኢንስቲትዩሽኖች ላይ ሞር ሄጂሞኒክ የምትወስደው ሱፐር ፓወሩን የምትወስደው ድርሻው የምትወስደው አሜሪካ ናት ማለት ነው። the other thing globalization seems to be led exorably to the homogenization of the world ዓለምን ወደ ምን እያመጣ ነው የሚል ጽንሰ ሐሳብ አለው ግሎባላይዜሽን ወደ አንድ ሆሞጂናይዝ ማድረግ in terms of culture, in terms of ideology, in terms of different things ግሎባላይዜሽን ዓለማችንን ወደ አንድ ተመሳሳይ እሳቤ ተመሳሳይ አኗኗር ተመሳሳይ ዘይቤ ውስጥ የመክተት ሂደት ነው that is homogenization of the world. However, symmetry in the distribution of power result in different perception and evaluation of the impact of globalization. Globalization ዓለምን ወደ አንድ ማምጣት አሜሪካናይዜሽን ፕሮሰስ ማድረግ የሚለው ቢሆንም there is a kind of asymmetric distribution of power. Asymmetric distribution of power ማለት there is unequal distribution of power between and among the world state. Globalization የሚለው ሂደት ውስጥ ፓወር ዲስትሪቢዩት ይደረጋል ግን ዲስትሪቢዩት የሚደረገው ፓወር ግን ኢኳል አይደለም ነው። So this creates a different perception and evaluation on the impact of globalization. So strong የሆኑ more power ያላቸው ስቴቶች ግሎባላይዜሽን እንደ ፖዚቲቭ ነው ብዙ ጊዜ ኢምፓክቱን የሚቆጥሩት። ደግሞ ዊክ ስቴቶች ከሆኑ ደግሞ ቤኔፊት ብዙ ማያገኙ ከሆነ what kinds of impact ይኖረዋል ማለት ነው ግሎባላይዜሽን a negative impact. So this distribution of power or the existence of unequal distribution of power create a kind of different perception and evaluation on the impact of globalization, especially with respect to the distribution of benefits of globalization. So globalization የሚያመጣቸው ቤኔፊቶች አሉ በጣም ሞር ተጠቃሚ አሉ ደግሞ በግሎባላይዜሽን ደግሞ መጠቀም የሆኑ ስቴቶች አሉ ነው። ሶ መጠቀም የሆኑ ስቴቶች ብዙ ጊዜ what kinds of impact አለው ብለው የሚያምኑት ኔጌቲቭ ኢምፓክት አለው ብለው ያምናሉ ነው። ተጠቃሚዎቹ ደግሞ ፖዚቲቭ ኢምፓክት ነው በተለይ ደግሞ ያደጉ ሀገራት ነው። ሶ in the case of አፍሪካ የት ውስጥ ነው እንትኗ ምንድነው the position of Africa in the era of globalization ነው ምንድነው? So አፍሪካ እዚህ ውስጥ ምንድነው ፖዚሽኗ ነው? So its position international system is considered weakened by the losing or race for economic development in general. So አፍሪካ አሁን ባለው እንትን ውስጥ weak የምትባል continent when contrast with that of those developed countries. So in the political sphere ምንድነው consequence ካለ the most important consequence is the erosion of sovereignty ግሎባላይዜሽን በሚለው ዓለም ወደ አንድነት የምትመጣው አሜሪካናይዜሽን በሚለው እሳቤ ውስጥ አፍሪካኖች ሞር ፖለቲካሊ ይጎዳሉ። በምንድነው የሚጎዱት? ሶቨሬኒቲያቸው ኢሮድ እየሆነ ነው የሚሆነው ይሸረሸራል ሶቨሬኒቲያቸው። this is as a result of the imposition of modern strategy and policy of development. እንደምሳሌ ካየን የኛን አብዛኛውን ፖሊሲ ካየን ዴቨሎፕመንት ስትራቴጂ ካየን ሞዴሎችን ካየን ብዙ የሚጫነብን ከአሜሪካ ወይም ከአደጉ ሀገራት የሚመጣ ምክንያቱም ቀደም ብለናል አሜሪካ እነዚህ ትላልቅ ኢንስቲትዩሽኖችን ኢንፍሉዌንስ ታደርጋለች ነው። ሶ ኢንፍሉዌንስ አደረገች ማለት የማን ሐሳቤ ነው እዛ ኢንስቲትዩሽን ውስጥ ያሉት የና አሜሪካና ያደጉ ሀገራት ነው። ሶ ይሄ ስትራቴጂ ደግሞ ዓለም አቀፍ ይሆንና እኛ እንደኛ የመሳሰሉ ድሃ ሀገሮች ምን ይሆናሉ ማለት ነው ያን ፖሊሲ ስትራቴጂ አዶፕት ያደርጉታል። ሶ ይሄ ምንድነው ኢትዮጵያ ፈለገችም አልፈለገ አፍሪካ ሀገራት ፈለጉም አልፈለጉ that is the process of sovereignty ስለሆነ ግዴታ ምን ይሏታል ማለት ነው that model that strategy and policy of development import ይደረጋል ማለት ላይ ይጫንባታል ማለት ነው አፍሪካ ላይ ይጫናል። ይሄ የመጫን ሂደት ደግሞ የአፍሪካን ስቴቶች ሶቨሬኒቲ ይሸረሽራል ነው። on the other hand globalization has promoted greater respect of human rights በሌላ ደግሞ ጎን ስናየው ደግሞ ፖለቲካሊ ደግሞ ስናየው ኔጌቲቭ እንዳለ ሆኖ ደግሞ human rights ደግሞ ፕሮሞት አድርጓል greatly ማለት ነው። it contribute to the development of an African press human rights እንዲያቀነቅኑ አስችሏል ነው። ምክንያቱም ኮሙኒኬሽን አለ ቴክኖሎጂ አለ በዛ ሂደት አንዱ ሀገር ላይ human rights ስለሚታይ በቀላሉ ፕሮሞት እንድታደርግ that's globalization in the positive knowledge. So it's open African countries to far greater security than in the past, making it more difficult for African countries to get balanced excessive abuse of democratic governance. So ከነዚህ እንዲቆጠቡ አድርጓል። The other thing globalization have a negative impact on development in effect of governance of African states. ይሄ good governance የሚባለው እንዳያደግ ትልቁን ምክንያቱም ጣልቃ ገብ ስላለ ትራንስፓረንሲ አካውንታቢሊቲ እንዳይኖር ትልቁን ሚና ተጫውቷል ነው። so one form of this is the reduction of the capacity of government ካንትሪውን ኮንትሮል እንዳያደርግ ምን ያደርጉታል ማለት ነው የማዳከም ስራ ይሰራሉ እነዚህ አደጉ ምንላቸው ሀገራት ፖሊሲያቸውን ለመጫና ስትራቴጂያቸውን ለመጫና ነው። so ይሄ ደግሞ ምንን ያሳጣል ነው accountability እና responsiveness to their people እያሳጣ ይሄዳል ነው። so responsibility accountability as a result of those strong states influence ስለሚያደርጉ በቀላሉ እንዲሸራሸር ያደርጋል ነው። the other thing the fragmentation of national economic
ፖሊቲስ ሶሳይቲስ ኤንድ ካልቸርስ ካልቸር ቅድም ብያቸዋለሁ from one place to another place there is a flow of religion a flow of culture ብለናል free flow of ፋለን ይሄ free flow of culture በቀጥታ እንዳወረደ የምንቀበለው ከሆነ ናሽናል ኢኮኖሚ ናሽናል ሶሳይቲ እና ካልቸርን የመበረዝ ትልቅ እንትን አለው የዊክ ናሽናል ይሄ ኮዝነስ ይሄ አገርን መውደድ ባህልን መጠበቅ ይሄ ማህበረሰብን እሴቶች ማክበር ሚለውን እያፈረሰብን ይሄዳል ነው ይሄ ኢትዮጵያ ላይ በግልጽ እየታየ የመጣ ጉዳይ ነው ብዙ ጊዜ አይተን ከሆነ ይሄ ቲፒካል ሃይማኖት በየትኛውም ሃይማኖት ውስጥ ብንሆን ስትሪክትሊ ያን ሃይማኖት ስርዓት መጠበቅ በአንድ ሃይማኖት ውስጥ መኖር የወላጅ እናቶቻችን አባቶቻችን ሲያሳድጉን እያሳዩን ያደጉትን ባህል ሪስፔክት አድርገን የምንገኝ አይነት ሰዎች ከሆነ ምን አይነት ስያሜ ይሰጠናል ኋላ ቀር የሚባል ስያሜ ይሰጠናል ከዛ ደግሞ ወጣ ብለን እና አሜሪካን ወይንም ምን በኮሙኒኬሽን ወይ ኢንተርኔት የምናገኛቸውን ባህሎች ኢንጆይ ያደረግን በእነሱ መሰረት አክት የምናደርግ ከሆነ ከማህበረሰቡ እያፈነገጥን ከሆነ ደግሞ ምንድን እንላለን ዘመናዊ የምንለው አራዳ የሚባለው ስያሜ ይሰጠናል ነው ይሄ ደግሞ ማን ያመጣብን ችግር ነው ግሎባላይዜሽን እንደዛ እየሄድን በሄድን ቁጥር ደግሞ ይሄ ማህበራዊ እሴቶች ሀገራዊ እሴት የሚባለው እየጠፋ ይሄዳል አደሆል ምን ይሆናል ማለት ነው ሀገሪቷን ይጎዳታል ነው ፖለቲካሊ ኢኮኖሚካሊ ዳውንግሬድ እንድትሆን ያደርጋታል ነው ስትሮንግ ካንትሪዎች ምንድናቸው ብዙ ጊዜ አይተን ከሆነ ይሄ ብዙ ጊዜ ቤተር ማነው ዊክ ስቴቶች ለሚገጥም ነው ስትሮንግ ካንትሪዎች is in a better position when you compare and contrast with that of African or weak states those stronger countries have a better position to fend off these negative consequences እስካሁን ያየናቸው ኔጌቲቭ ኮንሲኩዌንሶች ሁሉም ላይ ሊደርሱ ይችላሉ ነገር ግን ስትሮንግ ካንትሪዎች ግን የተሻለ ካፓሲቲ ስላላቸው ይሄን ኔጌቲቭ ኮንሲኩዌንስ ኮንትሮል የሚያደርጉበት እና ዲሞክራሲያቸውን ስትሮንግ የሚያደርጉበት ምን አላቸው ካፓሲቲ ያላቸው when compare contrast with that of African states one major positive impact ምንድነው የግሎባላይዜሽን in Africa is made available information on how other countries are governed and the freedom and rights their people enjoy አሁን ኢትዮጵያ ላይ ጭቆና አለ ወይ አፍሪካ ሀገር ላይ ጭቆና አለ ለማለት መጀመሪያ ጭቆና የሚለው ምን ማለት ነው ሌላ ሀገር ላይ ያለው የሲስተም ምን ይመስላል የሚለው ማወቅ አለብን ለዛ ደግሞ ግሎባላይዜሽን አንድ ነገር ምን ከፍቶልናል እንትኑን ኢንፎርሜሽን አቬል አድርጎልናል ማለት ነው throughout different technology or communication or internet we can access different informations regarding governed countries in other countries govern the system of government the system of rights the access of rights and freedoms in other countries this is one thing we can consider as a positive impact from globalization it also opened African countries to intense external security and exercise pressure for greater transparency openness and accountability in Africa ይሄም አንደኛው ነው but however most of the force unleashed by globalization has a negative impact on the growth and consolidation of dollar so weak ስለሆነ ኢኮኖሚካሊ ኮምፒት ማድረግ ስለማትችል አፍሪካ ብዙ ጊዜ ኢምፖዝ ስለሚደረግባት አብዛኛው በምንለው ሁኔታ የአፍሪካ አፍሪካ ግሎባላይዜሽን በአፍሪካ ላይ በአብዛኛው ያመጣው ኔጌቲቭ የሆነ ኢምፓክቱ ነው ማለት ነው ኢምፓክቱ ነው እስኪ ምንድናቸው ኔጌቲቭ ከምንላቸው እስካሁን ካየናቸው ውስጥ አንደኛው while calling for greater accountability and responsibility of leaders of their people globalization have pressured African leaders to adopt policy and measure በሌሎች ሀገራት ኦፖዚት ወይም በሌሎች ሀገራት አዶፕት የተደረጉትን የማህበረሰቡን ወይም ሲቲዝኑን እንትን ሳያማክሉ የራሳቸውን ህዝብ ማነው the majority people እንትናቸውን ፊሊንጋቸውን ሴንቲመንታቸውን ሳያማክሉ ፖሊሲን ምን ሊያደርጉ ይችላሉ ፖሊሲን አዶፕት ሊያደርጉ ይሄ ደግሞ መጨረሻ ላይ አካውንታቢሊቲ እና ሪስፖንሲቢሊቲ ላይ ትልቅ ክፍተት ይፈጥራል ነው the other thing by defining basic and general accepted principle of democratic government such a good governance transparency accountability in narrow terms questioned by particular historical political social and cultural factors while leaving little or more no room for adapting them to different societies and cultures ምክንያቱም እያንዳንዱ የመጡ ያሉት ፕሪንሲፕሎች እያንዳንዱ የመጡት ፖሊሲዎች ምንድነው የአፍሪካን ኮንቴክስቹዋል እንትን ያማከለ አይደለም it is imposed from the outside ነው ይሄ ያማከለ ስለሆነ አፍሪካን ፕሪንሲፕል ዲሞክራሲ ምንም ቢመጣ ያ ጉድ ገቨርናንስ ቢለው የሚመጣ ቀጥታ ኢምፖዝ የሚደረግ ከሆነ አፍሪካን አንደርስታንድ ማድረግ የማማከል ከሆነ it is difficult to be transparent difficult to be exercise good governance ቢለው ነው እነዚህ እንዳሉ ሆኖ globalization lead to the development of anti developmental by declaring the state relevant or marginal to the developmental fund ብዙ ጊዜ ይሄ ግሎባላይዜሽን ምን የማንን እንትን ሮል አሳጥቷል ነው
የስቴትን ሮል አሳጥቷል ነው ስቴት ኢዝ ሪሌቫንት ብሎ ኮንሲደር እንዲደረግ አድርጓል ነው by imposing economic specialization based on the need and interest of external force ብዙ ጊዜ አፍሪካ ላይ የሚመጡ የተለያዩ አሁን ኢንዱስትሪዎች ይከፈታሉ የተለያዩ ኢንዱስትሪዎች ሊኖሩ ይችላሉ ካይተን ከሆነ ኢንቨስተሮች ይመጣሉ ነገር ግን ያ ኢንቨስተር ሲመጣ የኡነት ኢንተርናል እንትኑን ወይንም የኢንተርናል ኢንተረስቱን ነው አፍሪካ ላይ ያለው ኢንተረስት አንደርስታንድ አድርጎ ሳይሆን based on the interest of external force ነው ሳይፈልጉም ስለዚህ ይሄ ደግሞ ከባድ ለአፍሪካ ላይ ከባድ የሆነ ኪሳራ ያደርሳል ነው the other thing because of the economic specialization imposed on African countries makes rapid and sustained growth and development impossible so በአፍሪካ በተቀረጸ ፖሊሲ ወይንም የአፍሪካ መሰረት ያደረገ ኢኮኖሚክ ስፔሻሊ ኢኮኖሚክ ስላልሆነ አፍሪካ ላይ ራፒድ የሆነ or sustainable growth or development መምጣት አልቻለም ስቲል ነው መምጣት አልቻለም because external forces ይመጣሉ those external forces ይመጣሉ ነገር ግን የሚመጡት ግን based on their interest ነው ያለውን ኢኮኖሚ ያለውን የማህበረሰቡን ኢንተረስት በማካከል ሁኔታ አይደለም ኢንቨስት የሚያደርጉት ነው ይሄ ደግሞ አፍሪካ በጣም እንትን ይሄ ኢኮኖሚዋ በጣም የተዳከመ እንዲሆን አድርጎታል ነው ያው ሌላው የምናየው ግሎባላይዜሽን የአፍሪካን ኢኮኖሚ እንዴት እንደደከመ የምናይበት ሌላኛው አቅጣጫ ደግሞ ምንድነው ይሄ ግሎባላይዜሽን as a result of globalization የአፍሪካን ካንትሪዎች ሞር የፎሪን ጉድን የውጪ ጉዶችንና ኢንተርፕረነሮችን እንዲጠቀሙና እንዲያደንቁ ነው እንጂ የኢንተርናል ወይ ኢንዲጂነስ የሆኑ ጉዶች or ኢንዲጂነስ የሆኑ ኢንተርፕረነር ክላሶችን እንዳንቀበልና ፖዚቲቭ አቲቲዩድ እንዳይኖረን አድርገውናል ነው ለምሳሌ እንደ ኤግዛምፕል ካየን ኢትዮጵያ ላይ ሜድ ኢን ኢትዮጵያ የሆነ ልብስና ሜድ ኢን ቻይና የሆነ ልብስና ሞር አፕሪሺየት የምናደርገው ሜድ ኢን ቻይና የሚለው ነው because ይሄ የተፈጠረብን ምክንያት ምንድነው ኢትዮጵያ ላይ ጥሩ ምርት የለም የኢትዮጵያ ጉድ አሪፍ አይደለም የሚል እሳቤ ዴቨሎፕ እንድናደርግ አድርጎናል ያ ደግሞ ተጠቃሚ እንዲሆን ያደረጋቸው እነማን ናቸው እነዚህ ያደጉ ሀገራት ናቸው ሶ ኢኮኖሚያችን ሞር dependent on those developed country እንዲሆን አድርጎናል the other thing economically the African economy especially marginalized እንዲሆን አድርጎናል ምንድነው marginalization አለ ካለን the African economics become dependent on primary good ላይ ነው more focus made manufacturing good still አናመርትም አሁን አፍሪካ ላይ አይተን ከሆነ agriculture በጣም ይመረታል agricultureን በጣም ለፍተን ነው ወይንም ምናልባት በገጠሩ አካባቢ ያላችሁ ወይንም ተወልዳችሁ ያደጋችሁ ካላችሁ የምታውቁት ይሆናል ፕራይመሪ ጉድን ወይንም አንድ agriculture መሬት ቆፍሮ ዘርቶ ያንዳውን ፕሮሰስ ጠብቆ ምርት ለማግኘት እጅግ በጣም ብዙ አድካሚ ጊዜያት አሰልቺ ጊዜያትን ያሳልፋል ግን ከዛ ሁሉ ምርት ግን ምናገኘው ግን በጣም ጥቂት ነው ፕራይመሪ ጉድስ ስለሆነ ልፋቱ ግን በጣም ብዙ ነው ሌላ ደግሞ እኔ ያደጋገሩት ደግሞ ማኑፋክቸሪንግ ጉዶችን ትልልቅ ማሽነሪዎችን በቴክኖሎጂ ታግዘው within an hour ያመርታሉ በጥቂት ሰዓታት ያመርቱታል የሚያገኙት ግን in billions ነው ማለት ነው you see the difference so ይሄ ግሎባላይዜሽን የሚለው ይሄ አምባላንስ ወይ አሲሜትሪክ የሆነ uneven የሆነ ዴቨሎፕመንት ፈጥሯል ማለት ነው በአፍሪካና ባደጉ ሀገራት መካከል ይሄ ደግሞ አፍሪካን ማርጂናላይዝ እንዲሆኑና ፕራይመሪ ጉድ ላይ ብቻ ፎከስ እንዲያደርጉ even እንኳን አሁን ዶላርና ዲፔንድ ምንሆነው on the price of others ነው የዶላር ማደግ የዶላር መውረድ ቫልዩ መጨመር ለማደግ ምን ያህል ኢትዮጵያ ኢኮኖሚ ላይ or አፍሪካን ኢኮኖሚ ላይ ምን ያህል ኢፌክት እንዳለው የምናቆስ ነው በመጨረሻም ያው ማንክደው ነገር ምንድነው this economic globalization አፍሪካ በቴክኖሎጂና በኢንፎርሜሽን አድቫንስድ መሆን ይችላል ነገር ግን አድቫንስድ ቴክኖሎጂ and advanced information ቢኖረንም በዛው ልክ ግን መጠቀም አልቻልንም ነው ቴክኖሎጂውን ለምን እንደምንጠቀም አናቀም ኢንፎርሜሽኑን በመልኩ መጠቀም ከዛ ይልቅ እንደውም የመጣው ቴክኖሎጂን የመጣው እንትን ምን አድርጎታል ማለት ነው የኢትዮጵያ አፍሪካን ፕሮዳክሽን ዲቶሪት ሲያደርግ ነው የምናየው ማለት ነው እንዳጠቃላይ ያው ግሎባላይዜሽን አሳቢው ምንድነው አክት ሎካል ማነው ቲንክ ግሎባሊ አክት ሎካሊ ነው እንደ ግሎብ ማሰብ እንችላለን እንዳለም እናስባለን ነገር ግን እንዳለም ማሰብን ግን እንደ ሎካል ሲቹዌሽናችን ነው ማሰባው ለምሳሌ we are Ethiopians right so እንደ ኢትዮጵያ እንደ አሜሪካ ማሰብ እንችላለን እንደ ኬንያ ማሰብ እንችላለን እንደ ቻይና ልናስብ እንችላለን ነገር ግን እንደ ኬንያ እንደ አፍሪካ አሰብን ማለት እንደ አፍሪካ እንደ ኬንያና እንደ
አሜሪካ መኖር እንችላለን ማለት አይደለም አክት የምናደርገው ግን ኢትዮጵያ በምትፈቅድልን በእንደ ኢትዮጵያ ኮንቴክስት ባህል አለ ሃይማኖት ኤቭሪቲንግ አለ እንደዛ ከሆነ ነው ግሎባላይዜሽን በትክክለኛው መልኩ እንትን ግን አሁን እኛ ጋር ያለው ምንድነው ኤቭሪቲንግ አሜሪካናይዜሽን ነው በቃ just like አክታችንም ኤቭሪቲንጋችን ወደዛ ስለተቀየረ ቀስ በቀስ ኢንተርናሊ ፕሮዳክሽኑም እያንዳንዱ ነገር ዲ ማርጂናላይዝ ሲደረግ እናያለን this is all about tourists next part 3 ላይ ሪጂናሊዝም ምንድነው ሪጂናል ኢንቲግሬሽን ምንድነው ለግሎባላይዜሽን ምን ይጠቅማል ለአፍሪካ ምን ይጠቅማል what the main objective of this regionalism and regional integration የሚለው እናያለን ለዛሬ ጨረስ ሰላም